እነዚህ ሰዎች በኃይል ነው መፈታው ካሉ በኃይል እናንበረከካቸዋለን። እዚህ ላይ ምንም ትርታሪ መኖር የለበትም። አስማሰ በርታበይ ለገርሽ ነገላች ላች መልከኒ ግስቲቱ አምውበት ያች ያች እናትናት መስታውት ባየን ባች ባች ወለሻች ምን ደሷ ባየን አች አች ባለም ግስቶነኛ ለበርች በች አንድ ብሳመ ሰባት አመሰርቻለሁ ፕራይም ሚኒስትር ኦፊስ አሁን አላቆም ቢሮ ስገባ ሰሰዋል ሰሰው ገባ ነበርበት ግሩ ለተመት ምንቢ በዛምኛት ራስቆም ከውድቀት አስጥሎ አነገርከው ሁበት አያደርስ ከመርካት ቆሞ ፈቅ ማለት ከልክሎ በስተፋና በውነቱ እንዳምና ደውቀቱ አንዳንድ ሰህቶች እቤት ውስጥ እንኳን ባሻ ማያስተርፉ ናቸው ኬክ ቤት ኬክም ያስተርፉ አንተ በቃ አትበላም ባቢታ አይቷ ተላል አምባሻ ተስተርፍ ይቀልዳል እንዴ ወለቴ ድንቆመል ግብዳ አምባካ እኔ በሚድል ላይ ማልፈረው ነገር ብድር ነው ለቀጣይ ሳምንት ማለት ነው 10 ሚሊዮን ብር ብድር ብትሉ ይወስዳለሁ ከየት አምጪ ከፍላለሁ ያገበ ርካሽ ነገር ይቻላል አሳ አምታች ነገር ይቻላል የሰሊጥ ንግድ የጨው ንግድ ኢትዮጵያ ትፈርስም ይያሉ የሚያጨወረብሩ ሰዎች እንደዚህ አይነቱን ተረታችሁን ሰላም ብሉት